تناش تلن كبران تملكاتو تشاتشن اندمنو لاحتوال سبا ساتونو كتوبة تلفجين باك تاسلج اتورن نانت يميدر سو يارات مازن زيناتشن جمروال عبراتشون دتكو يو باك بروتن غاب بزالن كدام يمنا درگو عرست زيناتشون باتل ايو ياغري تو اكبابي وشتات كو يمين كساك سوحايل وش ودمك كرن ديمتو يما اقوار تري يادرگمونون يه هاگره مككر كوميشن گلسم በምስራቅ ጉጂና ምስራቅ ቦረና ዞን የተለያዩ አካባቢዎች እንቀሳቀሱ የነበሩ የሸኔ የሽብር ቡድን አባላት ለመንግስት እጃቸውን ሰጡ። የአፍሮ ጽዮን ኮንስትራክሽን ንብረት እንዲጠብቁ የተመደቡ አራት የፌደራል ፖሊስ አባላት በስራ ተግባር የሚፈጸም የመውሰድና የመሰወር ከባድ የሙስና ወንጀል ተከሰሱ። ኢትዮጵያን ከውጪ ጥገኝነት ለማላቀቅ በኳታርና በሌላው ዓለም የሚኖረው ዳያስፖራ ብርቱ የልማት ሳትፎ ማድረግ ወቅቱ የሚጠይቀው አርበኝነት ነው ሲሉ የውጪ ጉዳይ ሚኒስትር ዴታ ብርቱካን አያኖ ተናገሩ። ከውጪ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ በጋዛ የተኩስ አቁም እንዲደረግ ጥሪ ያቀረቡ የሚሉትን ይዘናል። ክብራን ተመልካቾቻችን ከዜናዎቹ ጋር አሸናፊ እንዳላ አብሪያችሁ ቆይታ አደርጋለሁ። እንዲሁም ደግሞ በተለያዩ ጉዳዮች ተጨማሪ መረጃዎችን የሚያደርሱ ሪፖርተሮቻችን እንዲሁም ደግሞ እንግዳለን። በሀገር አቀፍ የትምህርት ምዘና ኮንፈረንስ እየተካሄደ ነው። ለዚህ ደግሞ ሪፖርተራችን ትግስቱ ቡቼ ወደ በኋላ ተጨማሪ መረጃ የሚያደርሰን ይሆናል። እንዲሁም ደግሞ ዓለም አቀፍ የመስማት ቀን በኢትዮጵያ ለስድስተኛ ጊዜ እየተከበረ ነው። ይሄንን ጉዳይ በዝርዝር የምንመለከተው ነው የሚሆነው። ለዚህ ደግሞ ሪፖርተራችን ብሩክ ተስፋ ያለ እንዲሁም ደግሞ እንግዳ ጋብዘናል። እንግዳችን ደግሞ ዶክተር አለነ መሸሻ ይባላሉ። ከዚህ በተጨማሪ ደግሞ እዚህ ስቱዲዮአችን ጥላሁን ካሳ ይገኛል። ለችሎት ጉዳያችን ያለው ሁሉንም ወደ በኋላ የምናገኛቸው ነው የሚሆነው። ቀዳሚ የምናደርገው ግን አጫጭር ዘገባዎች ነው። 17ኛው የፌደራልና የክልል ማረሚያ ቤት ኮሚሽነሮች የጋራ ጉባኤ የህግ ታራሚዎችን ሰብአዊ መብት ማክበር የማረሚያ ቤቶች ቁልፍ ተግባር ነው በሚል መሪ ቃል በሶማሌ ክልል ጅግጅጋ ከተማ እየተደረገ ይገኛል። በጉባኤው መክፈቻ ላይ ንግግር ያደረጉት የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ ከዚህ በፊት የነበረውን አሰቃቂ የእስረኞች አያያዝ ማሻሻል ተችሏል ያሉ ሲሆን ያለ ፍርድ ቤት ውሳኔ ወደ ማረሚያ የሚወርድ አለመኖሩንም ጠቅሰዋል። ሀገሪቱ የፈረመቻቸውን ዓለም አቀፍ የታራሚዎች አያያዝ ስምምነቶች በአግባቡ መሬት አውርዶ በመተግበር በምስራቅ አፍሪካ ሞዴል መሆን የሚችል የእስረኞች አያያዝ መፍጠር የሚለውን የተቋሙን ራዕይ ማሳካት እንደሚገባም ገልጸዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የፌደራል ማረሚያ ቤት ኮሚሽነር ጀነራል ዳመነ ዳሮታ በማረሚያ ቤቶች አገልግሎት አሰጣጣቸውን በማሻሻልና ለታራሚዎች መሰረታዊ ፍላጎቶችን በማሟላት ረገድ ትልቅ ለውጥ ተገኝቷል ብለዋል። ዘገባው የሪፖርተራችን ሰለሞን ከበደ ነው። ፍልሰትንና ህገወጥ የሰዎች ዝውውርን ለመከላከል የሚደረገውን ጥረት ተቋማት እንዲደግፉ የሴቶችና ማህበራዊ ጉዳይ ሚኒስቴር ጥሪ አቀረበ። ሚኒስቴሩ ባለፉት 6 ወራት ፍልሰትንና ህገወጥ የሰዎች ዝውውርን ለመከላከል በግንዛቤ ፈጠራ ዙሪያ የተከናወኑ ተግባራትን አስመልክቶ ምልከታ አካሂዷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዴታ ሁሪያ አሊ ቁጥራቸው ቀላል የማይባል ዜጎች በየጊዜው በህገ ወጥ መንገድ ከሀገር ሲወጡ በድንበር ጠባቂዎችና ሌሎች የተደራጁ አካላት እጅ እየወደቁ ከፍተኛ ለሆነ የጤና የስነልቦና የአካል ጉዳት የወሲባዊ ጥቃት እንደሚደርስባቸው ተናግረዋል። ይህን ለመከላከል መንግስት በትኩረት እየሰራ ነው ያሉት ሚኒስትር ዴታ መደበኛ ያልሆነ ፍልሰትን ለመከላከል የተለያዩ ተቋማትን ያቀፈ የግንዛቤ ፈጠራ የሥራ ቡድን በአዋጅ ተቋቁሞ ወደ ሥራ መግባቱንና ባለፉት 6 ወራትም የተለያዩ ተግባራት በቅንጅት ሲያከናውን መቆየቱን ማብራራታቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በተለያዩ የሀገሪቱ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ምክክር እንዲመጡ የማያቋርጥ ጥሪ ያደረገ መሆኑን የሀገራዊ ምክክር ኮሚሽን ገልጿል። በተሳታፊዎች ለየታ ምራፍ ላይ የሚገኘው ሀገራዊ ምክክር ኮሚሽን በቀጣይ ለሚደረግ የአጀንዳ ለየታ ስራ ተወካዮችን የመምረጥ ስራ ያከናወነ ይገኛል። ክብራን ተመልካቾቻችን ከሀገራዊ ምክክር ኮሚሽን ጋር የተያዙ ዜናዎችን ወደ በኋላ የምንመለስባቸው ነው የሚሆነው። አራት ማዘን ዜናችን ይቀጥላል። አብራችሁን ቆዩ።
ማንነታችን ቀዳሚ ነው ከጥንትም አብረን ነበርን ለአዳዲስ ነገሮች ክፍት ሆነው በራችን ቴክኖሎጂን አጥቆ ቀላል ህይወትን ያላምዳል ለኢኮኖሚያችን የመግባቢያ ቋንቋ ፍለጉን ጊዜና ቦታ ሁሉ የምንገኝ ዳር ድንበር የማይገድበን መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል የኢትዮጵያ ንግድ ባንክ ሁሉም የሚተማመኑበት ባንክ የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታርቅን ችግር ፈቾች በዓለም አደባባይ ሀገራችንን ይወክለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳባት አብረን ለማደግ በጋራ እንሰራ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት። የትምህርት ምዘና ስርዓት በጥናትና በምርምር ላይ መሰረት አድርጎ ሊሰራ እንደሚገባ የትምህርት ሚኒስትሩ ብርሃኑ ነጋ ተናገሩ። ሀገር አቀፍ የትምህርት ምዘና ኮንፈረንስ በአዲስ አበባ እየተካሄደ ነው። ኮንፈረንሱ በኢትዮጵያ እየተካሄደ ያለው ለመጀመሪያ ጊዜ ሲሆን በትምህርት ምዘና ስርዓት ላይ ያሉ ድሎች ችግሮችና መፍትሄ ዙሪያ ከሙራን ጋር እየመከረ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ትግስቱ ቡቼ በቀጥታ መስመራችን ላይ ነው የሚገኘው። ትግስቱ እንደምን ዋልሃል? እስኪ የመድረኩ ዋና አላማ ምንድነው? በመድረኩ ላይ የተነሱ መሰረታዊ ነጥቦችስ ምንድናቸው የሚለውን አድርሰን። ሀገር አቀፍ የትምህርት ምዘና ኮንፈረንሲንግ እዚህ አዲስ አበባ እየተካሄደ ይገኛል። እንግዲህ ይህ ኮንፈረንስ በሀገራችን ለመጀመሪያ ጊዜ ነው እየተካሄደ የሚገኘው። በኮንፈረንሱ ዋና ዓላማ ምንድን ነው? በኢትዮጵያ የትምህርት ምዘና ስርዓት ውስጥ ያሉ ሂደቶችን በመለየት እንዲሁም ደግሞ ችግሮችን በማወቅ ስርዓቱን በመቀየርና የነገ ትልሞችን ማሳካት የሚለው ዋና ዓላማው ነው። በዚህ በመጀመሪያ ጊዜ በሚደረገው የትምህርት ኮንፈረንስ ላይ የትምህርት ሚኒስትር ፕሮፌሰር ብራኑ ነጋ እንዲሁም ደግሞ የትምህርት ምዘና አገልግሎትና ፈተናዎች ዋና ዳይሬክተር እሸቱ ከበደ እንዲሁም ደግሞ በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ለንጨው ተገኝተዋል። እነዚህ የተገኙት ምንድነው አጠቃላይ ያሉት ነገር ቢኖር አሁን በሀገር አቀፍ ደረጃ የትምህርት ስርዓት ወቅታዊ የሆኑ አሰራሮች ለውጥ ተደርጎበታል። በዚህም ደግሞ ይሄን አጠቃላይ ህብረተሰቡ እንዲወስድና እንዲቀበል በዛው ልክ
እንድንቀሳቀስ መሰራት ያስፈልጋል ለዚህም በትምርት ተደራሽነት ፍታዊነትና ጥራት ላይ መስራት አስፈልጊ ነው እነዚህን ተግዳሮቶችን አልፎ ወደ ትምርት ከተመጣ በኋላ ደግሞ በትምርት ሂደት ላይ በራሱ የፈተና እንዲሁም ደግሞ የትምርት ምዘናው በራሱ ችግር ያለበት ነው ይሄን እንደማስተካከል በጥናትና ምርምር ላይ ተመስርቶ መስራት እንዳለበት ነው እንግዲህ ፕሮፌሰር ብራኑ ነጋ ያነሱት ምንድነው ያሉት እኛ በትምርት ስርዓት ላይ ያሉ ችግሮችን ለማስቀረት በርካታ ስራዎች እየተሰሩ የቆዩ ቢሆንም አሁንም ግን የትምርት ምዘና ስርዓታችን ወቅቱን የተጠበቀና ወቅቱ በሚፈልጋው ልክ መሆን እንዳለበት ለዚህም ደግሞ በዚህ እንዲሁን ማለት ብቻ ሳይሆን መረት ላይ ያለው ዩኒቶው ምንድነው በመለው ላይ ጥናትና ምርምር ስራዎች በትኩረት መሰራት እንዳለባቸው ለዚህም ደግሞ ጉዳዩ የሚመለከታቸው ባልድርሻ አካላት በተለይ በትምርት ዘርፉ የተሰማሩ አካላት ሚናቸው ከፈተኛ ስለመሆኑ ነው ያብራሩት እንዲሁም ደግሞ ይሄ ዛሬ ለመጀመሪያ ጊዜ የተጀመረው የዚህ የትምርት ምዘና ጉባኤው በዚህ በአዲስ አበባ ይጀምርና አሰራሮቹ የተገኙ ውጤቶችን ቀጣይ ለትምርት ምዘና ስርዓት ፋይዳ ባለው ልክ ተደራጅቶ ወርታች የሚወርድ ይሆናል የሚለውንም ጉዳይ አንስቷል ደግሞ የትምርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር ኢሸቱ ከበደ ሌላው ምንድነው ከዓለም አቀፍ አቻ ተቋማት ጋር በዚህ ጉዳይ በተቀናጅቶ መስራት እንዳለበትም ቀጣይ ደግሞ በዚህ ስራ ላይ ትኩረት ያደረገ ጉባኤ የአፍሪካ አጠቃላይ ትምርት ስርዓቶችን በአፍሪካ ጉዳይ ጥናትና ምርምር የሚያደርግ ጉባኤም እዚህ አዲስ አበባ እንደሚደረግና ከአቻ ተቋማት ጋር የሚሰሩ ስራዎችም ለዚህ ዘርፍ ውጤታቸው በጣም የጎላ እንደሚሆን ነው ዶክተር ኢሸቱ ያነሱት እንግዲህ የህዝብ ተወካዮች ምክር ቤት በየሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ዶክተር ነገሪ ለንጮ በዚህ ጉባኤ ላይ ተገኝተው ምንድነው እንደዚህ አይነት ጥናትና ምርምር ላይ የተመሰረተ የትምርት ምዘና ስርዓት ማድረጉ በጣም አስፈላጊ ስለመሆኑ አንስተዋል ለዚህ ደግሞ የሚመለከተው አካላት በሙሉ ተቀናጅተው መስራት እንዳለባቸው ነው እንግዲህ ትኩረት ሰጥቶ እየተናገሩት ምንድነው ይሄንን ስናደርግ ግን የትምርት ጥራት ጉዳይ መናገር የምንችለው ተደራሽነት ላይ በመሰራት ነው የሚለው ጉዳዮችንም በትኩረት አንስተዋል ይሄ ጉባኤው በዚህ በጥናታዊ ጽሁፎችና እንዲሁም ደግሞ ዓለም አቀፍ ተሞክሮዎች ላይ ሐሳብ የሚነሳበትም እንደሆነ ነው የተነሳው ዛሬ ላይ በዚህ አግባብ ተጀምሯል ነገ ደግሞ ማጠቃለያውን የሚያገኝ ይሆናል ነገ ባሉ ጉዳዮች ላይ ደግሞ ለተመልካቾቻችን ተጨማሪ ሐሳቦችን የምናደርስ ይሆናል ትግስቱ ለመረጃዎቹ ከልብ እናመሰግናለን መልካም ቀን ይሁንልህ እንቀጥላለን ክብራን ተመልካቾቻችን አሁን ደግሞ ወደ ችሎት ዘገባችን ነው የምናልፈው ቀደም ሲል እንግዲህ ባርስተ ዜናችን ላይ ለመግለጽ እንደሞከርነው የአፍሮጽዮን ኮንስትራክሽን ንብረት እንዲጠብቁ የተመደቡ አራት የፌደራል ፖሊስ አባላት በስራ ተግባር የሚፈጸም የመውሰድና የመሰወር ከባድ የሙስና ወንጀል ተከሷል እዚህ ጉዳይ ላይ እንቆያለን በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን የህግ ጉዳዮች ሪፖርተራችን ጥላውን ካሳ እዚህ ስቱዲያችን ያለው ጥላው እንደምንላል እንዴት ዋልካሽናፊ የክሱን አጠቃላይ ጭብጥና የፍርድ ቤት ውሎ ልታደርሰን ትችላለህ መልካም ያው ቀደም ሲል አንተም እንደጠቀስኩ አሸናፊ ያው እነዚህ በፌደራሉ ከፍተኛ ፍርድ ቤት የሙስና ወንጀሎች ችሎት ነው ከሰዓት በኋላ ይህ ጉዳይ ቀርቦ መዝገቡ ላይ ተዛዝ የሚሰጠው ነገር ግን የክስ ጭብጡን ስንመለከት እነዚህ አራት የፌደራል ፖሊስ አባላት ቱሉ ዲምቱ ካምፕ ጥበቃ ላይ የተመደቡ ናቸው ሳጂን አሊ መሐመድ አሊ እንደዚሁም ኮንስታብል መድ በሊ እንደዚሁም ኮንስታብል ሐሰን ትሌያይና ከፌደራል ፖሊስ አባላት ቱሉ ዲምቱ ካምፕ የሚጠቀሱ ተከሳሾች ናቸው ከነዚህ ጋር ደግሞ በግብረአበርነት የተከሰሱ አራት ሰዎች አሉ መልካሙ ሸንኮራ ዳዊት መልካሙ እንደዚሁም ሀብታሙ ዳዲ እና ሌሎችም አሉበት አጠቃላይ 8 ሰዎች ነው በፍትህ ሚኒስቴር የሙስና ወንጀሎች አቃቢ ህግ ዳይሬክቶሬት ጀነራል ክስ የመሰረተባቸው ወንጀሉ ተፈጸመ የሚለው እንደ ክስ መዝገቡ ባለፈው የካቲት ወር ነው ወንጀሉ ደግሞ የተፈጸመበት ሰዓት ከሌሊቱ 9 ሰዓት ላይ ነው የዚህ የአፍሮ ኮንስትራክሽን አፍሮጽዮን ኮንስትራክሽን ንብረት እንዲጠብቁ ነው እነዚህ አራት የፖሊስ የፌደራል ፖሊስ አባላት የተመደቡት ማለት ነው ነገር ግን በዚህ በተጠቀሰው ሰዓት ቀንና ጊዜና ሰዓት ለሊት 9 ሰዓት ላይ አንድ አይሱዙ ወደ ግቢው ገብቶ ንብረቱን ጭኖ በተለይ 5692 ፈይ የውሃ ማስተላለፊያ መገጣጠሚያዎች ከግምታቸው ከ2.4 ሚሊዮን ብር በላይ የሚሆኑ እነዚህ ንብረቶችን ይሄ አይሱዙ ኮድ 3 አዲስ አበባ A55424 የሆነ ኮድ ያለው አይሱዙ ነው ለሊት ገብቶ ለጊዜው ማነቱ አልታወቀም የማን ነው ምንድነው የሚለው ነገር አልታወቀም ነገር ግን ጭኑ ሲወጣ የፖሊስ አባሎች ተጠረጠሩበት ወይ እንደው የተመሰረተባቸው ክስ ምንድነው ይሄ ንብረት እንዲጠብቁ የተሰጣቸው ንብረት ተጭኖ ሲወጣ ለጭኖ ለሚወጡ ሰዎች ሽፋን ሲሰጡ ነበር የሚል ነው ከዚያ በኋላ በግል ስራ ይተዳደሩ ነበሩ በተለይ በለሚኩራ ክፍለ ከተማ ይኖሩ ነበሩ አራቱ በክስ መዝገቡ የተጠቀሱ ተከሳሾች ጭነው ሲወጡ ጥቆማ በመድረሱ ወዲያውኑ እጅ ከፍንጅ ሊያዙ ይችላል ማለት ነው እንግዲህ ፌደራሉ ከፍተኛ ፍርድ ቤት ከሰዓት በኋላ
ይሄንን መዝገብ ተመልክቶ የሚሰጠውን ተዛዝ ይዘን ምን መልስ ይሆናል አሸናፊ ጥላው ለመረጃዎቹ ከልብና መሰግናለን መልካም ቀን ነው የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን ይህንን አስደማሚ መታሰቢያ ሌሎች የጥቁር ህዝቦች ሀገራት ሊሰሩት ይችላሉ። ነገር ግን የሚኒሊክ ልጅ የባልቻ ልጅ የገበየው ልጅ ያሉላ አባ ነጋ ልጅ መሆን ግን አይችሉም። ኢትዮጵያዊነት የታደልነው ነው። ይህ መታሰቢያ ግን ታግለን ጥረን ሰርተን ያሳካነው ነው። ስለዚህ እድልና ትግል ሲገናኙ ይሰምራል የሚለው ሐሳብ ኢትዮጵያዊ በመሆን ታድለን የመስራት ልቦናና ጥረት ታክሎበት ይህ መታሰቢያ ከ128 አመታት በኋላ በዚህ ስፍራ ተከውኖ ለልጆች ማለፍ በሚችልበት ከነ ግርማ መጎሱ ኢትዮጵያን መስሎ ኢትዮጵያን አክሎ የታየበት በሁለቱ አንኳር የስኬት ምስጢሮች ቁርኝት ነው። የአራት ማዕዘን ዜናችን እንደቀጠለ ነው። ዓለም አቀፍ የመስማት ቀን የጆሮ ጤናና የመስማት እንክብካቤ ለሁሉ መድረሱን እናረጋግጥ በሚል መሪ ሐሳብ ዓለም አቀፍ ደረጃ ለ17ኛ ጊዜ በኢትዮጵያ ደግሞ ለ6ኛ ጊዜ ተከብሯል። በዚህም በአገር አቀፍ ደረጃ የመስማት ችግር ያለበት ሁኔታና አሃዙን እንዲሁም የችግሩን መንስኤ የሚያመላክት የዳሰሳ ጥናትም ይፋ ተደርጓል። በአገር አቀፍ ደረጃም የድምጽ ብክለትን የሚከለክሉ ፖሊሲዎች ቢኖሩም ተግባራዊነታቸው አጠያያቂ ነው፣ ይህ በመንግስት በኩል መሻሻል አለበት በሚልም ተነስቷል። ዳሰሳ ጥናቱ በአገር አቀፍ ደረጃ ያለውን የችግሩን ስፋት ለማመላከት ይረዳልም ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ላደረሰን ሪፖርተራችን ብሩክ ተስፋይ በቀጥታ መስመራችን ላይ ነው የሚገኘው። ብሩክ እንደምን ዋልህ? እስኪ በተለይ በአጠቃላይ በዓለም አቀፍ ደረጃ የችግሩ አሳሳቢነት ምን ላይ ነው? አሃዞቹስ ምን ያመላክታሉ የሚለውን አድርሰን የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን ይህንን አስደማሚ መታሰቢያ ሌሎች የጥቁር ህዝቦች ሀገራት ሊሰሩት ይችላሉ። ነገር ግን የሚኒሊክ ልጅ የባልቻ ልጅ የገበየው ልጅ ያሉላ አባ ነጋ ልጅ መሆን ግን አይችሉም።
ኢትዮጵያዊነት የታደልነው ነው ይህ መታሰቢያ ግን ታግለን ጥረን ሰርተን ያሳካነው ነው ስለዚህ እድልና ትግል ሲገናኙ ይሰምራል የሚለው ሐሳብ ኢትዮጵያዊ በመሆን ታደለን የመስራት ልቦናና ጥረት ታክሎበት ይህ መታሰቢያ ከ128 ዓመታት በኋላ በዚህ ስፍራ ተከውኖ ለልጆች ማለፍ በሚችልበት ከነግርማ መጎሱ ኢትዮጵያን መስሎ ኢትዮጵያን አክሎ የታየበት በሁለቱ አንኳር የስኬት ምስጢሮች ቁርኝት ነው። ያራት ማዘን ዜናችን እንደቀጠለ ነው። ክብራን ተመልካቾቻችን ቀደም ሲል ባጋጠመን የድምጽ መቆራረጥ ምክንያት ቀደም ሲል ያዝነውን ጉዳይ ወደ በኋላ የምንመለስበት ነው የሚሆነው። ወደ ሌላ ዘገባችን አልፈናል። ጠቅላይ ሚኒስትር አብይ አህመድ ከደቡብ፣ ደቡብ ምዕራብ፣ ሲዳማና ማዕከላዊ ኢትዮጵያ ክልሎች የተወጣጡ ተወካዮች ጋር ውይይት አደረጉ። በውይይቱ ወቅት ተወካዮች በልማት ጉዳዮች ላይ አስተያየቶቻቸውንና ጥያቄዎቻቸውን ያቀረቡ ሲሆን ጠቅላይ ሚኒስትር አብይ አህመድም የጋራ ግብ ላይ ለመድረስ የህብረትን አስፈላጊነት አጽንኦት ሰጥተው ምላሽ መስጠታቸውን ከጠቅላይ ሚኒስትር ጽፈት ቤት ያገኘነው መረጃ ያመለክታል። በምስራቅ ጉጂና በምስራቅ ቦረና ዞኖች የተለያዩ አካባቢዎች እንቀሳቀሱ የነበሩ የሸኔ የሽብር ቡድን አባላት እጃቸውን ሰጡ። የሽብር ቡድኑ ህዝብን መዝረፍና ማሰቃየት ላይ በመሰማራቱ ከቡድኑ ጋር ያላቸውን ግንኙነት ማቋረጣቸውን የቡድኑ አባላት ተናግረዋል። ሚካኤል ገዙ ተጨማሪ አለው። በኦሮሚያ ክልል ምስራቅ ጉጂና ምስራቅ ቦረና ዞን የተንቀሳቀሰ የሚገኘው የሸኔ ክንፍ አባላትና በቡድኑ ውስጥ በከፍተኛ አመራር ደረጃ የሚገኙ ግለሰቦች ለመንግስት እጅ እየሰጡ ይገኛል። የጉጂ ዞን የሸኔ ሎጂስቲክስና ፖለቲካ ዘርፍ ኃላፊ ገመድ አድጎ ከሰሞኑ ከሰባት የቡድኑ አባላት ጋር በመሆን እጅ ሰጥቷል። ቡድኑ ከፖለቲካ ዓላማ ይልቅ ህዝብ ማሰቃየትና የመዝረፍ ተግባር ላይ በመሰማራቱ ከቡድኑ ጋር ያለውን ግንኙነት በማቋረጥ ለመንግስት እጅ መስጠቱን ገልጿል። ከብት አይለቅም፣ ፍየል አይለቅም፣ በግ አይለቅም፣ ግመል አይለቅም። የህዝቡ ንብረት እየዘረፉ ነው። ትክክል ነው። አሁን ህዝቡ ያውቃል። ዳዋ ዙራ ያለው እና ዱጁማ ያለው አሬሮ አካባቢ ያለ ህዝቡ ሁሉ ያውቃል። ሌባ መሆኑ በተለይ ይሄ ነገር ሄዶ ሄዶ ከህዝቡ ጋር ሰላምን ያጠፋል። ለዚህ ብለ ተስፋ የቆረጥኩ ለዚህ ነው። ገመድ አድጎ ወይም ሎንግ የቡድኑ ዓላማ ቢስነትን በመግለጽ ጫካ ለሚገኙ ጉራበሮቹ ባስተላለፈው መልእክትም ሌሎች የቡድኑ አባላትም ትጥቅ እየፈቱ ራሳቸውን ማጋለጥ ጀምረዋል። ትግሉ ዓላማውን በመሳቱ ሁኔታዎች ጥሩ አልነበሩም። ሎንግ ጥሎ ከወጣ በኋላ ያደረገልን ጥሪ ተቀብለን ትጥቃችንን ለመንግስት አስረክበን እጅ ሰጥተናል። የምስራቅ ጉጂ ዞን አስተዳደርና ጸጥታ መምሪያ ኃላፊ ቦጌ ታፈሰ በየካቲት ወር ውስጥ ብቻ 80 የቡድኑ አባላትና አመራር ለመንግስት እጅ መስጠታቸውን ገልጸዋል። በተጨባጭ ጠላት እንዳልነው በየወረዳው አሁን ከትራንስፖርት መርዘም እና ማጠር ካልሆነ በስተቀር በዋደራ አሁን በእጃችን ላይ አሉ። በዚህ ሳምንት የገቡ የጠላት አባላት የሸኔ አባላት ከአስር በላይ አሉ። በተመሳሳይ ሰባቦሩም እንደዛ አሉ። ከአመራር ጭምር ሰባቦሩ ላይ ከአመራሮች ጭምር አሉ። አጋዋዩ ላይም በተመሳሳይ ብዙ ጠላቶች አሉ። በእጃችን አሁን ያሉ በአጠቃላይ ወደ 80 የሚጠጉ አሁን በእጃችን ላይ ለስልጠና የምናዘጋጃቸዋለን። እነዚህ አሁን በዚህ ወር የገቡ ናቸው። ከዚህ ወር በፊት አሰልጥነን ወጥተናል። ወደ 70 አካባቢ የሚሆን ቶጋ ላይ ሰልጥኖ ወጥተዋል። ወደ ህብረተሰቡ የስራ እድል ተፈጥሮለት ወደ ስራ ገብቷል። እየተደረገ ባለው ዘመቻ ህብረተሰቡ በተለያየ መንገድ ከሰራዊቱ ጎን በመሆን የድርሻውን እየተወጣ እንደሚገኝም ኃላፊው አመልክተዋል። ከመከላከያ ጎን እየቆመ ነው። የሚፈተሹ ቦታዎችን እየፈተሸ ነው። ጦር ጋሻውን ይዞ ከእኛ ጋር ቆሞ እየተዋጋ ነው። መስዋዕትነትም ከፍለዋል። አሁንም በተከታታይ በዚህ ሳምንት ቀበሌን ከሸኔ ማጽዳት በሚል ፕሮግራም ዘመቻ ላይ ነው አለው። የደቡብ እዝ 205ኛ ኮር ጠቅላይ መምሪያ ዋና አዛዥ ኮሎኔል ግርማ አየለ እየተወሰደ ባለው የተቀናጀ ኦፕሬሽን ቡድኑ ትርጉም ወደማይሰጥበት ደረጃ እየወረደ እንደሚገኝ ገልጸዋል። ሸኔ ያው በመሰረቱ አላማም የለውም፣
لا علامة ميتاجلة عدلب علامة يللو دمو مسارات ميللو بركاتا ورداوشالو بولتوم زونوش بابورانا نبغوجي بركاتا كابلوشالو نزي بركاتا ورداوشنا بركاتا كابلوش كاتلات اجنزانه باكوبيتو مجساجل جلوتشن امرو يلمات سراوش يلمن مستوغل بامكناو لندمجين تتكومال ተመልካቾቻችን ካፍታ በኋላ سنመለስ ረጅም ዘመናትን ያስቆጠሩና የቱሪስት መስህብ የሆኑ ተፈጥሯዊ ቅርሶች ባለቤት ስለሆነችው የቡርጂ ሶያማ ከተማን የተመለከተ ጥንቅር ወደ እናንተ እናደርሳለን። አሁን ደግሞ ቀደም ሲል እንመለስበታለን ወዳልነው ጉዳይ አልፈናል። ዓለም አቀፍ የመስማት ቀን የጆሮ ጤናና የመስማት እንክብካቤ ለሁሉ መድረሱን እናረጋግጥ በሚል መሪ ሐሳብ በዓለም አቀፍ ደረጃ ለ17ኛ ጊዜ በኢትዮጵያ ደግሞ ለ6ኛ ጊዜ የተከበረ ነው። ክብራን ተመልካቾቻችን እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ብሩክ በድጋሚ እንዴት ዋልሃል? እስኪ አጠቃላይ በተለይ በዓለም አቀፍ ደረጃ ያለው አሳሳቢነቱና ሀዘይ ጉዳዮች ነጥቦች ምን ይመስላሉ ሚለውን አድርሰን። መልካም አመሰግናለሁ አሽናፊ። እንግዲህ በዋናነት ዋና ዋና ከሚባሉ የስሜት ዋሶቻችን መካከል አንዱ ጆሮአችን ነው። የተለያዩ ድምጾችን ለመለየት እንድም ደግሞ ማህበራዊ መስተጋብሮቻችን በተሻለ መንገድ ግንኙነቶችን ፈጥሮ ለመረዳዳት የሚረዳን የሰውነታችን ክፍል ነው። በዚህ የሰውነታችን ክፍል ላይ ወይም በዚህ የስሜት ዋስ ላይ የሚደርስ ጉዳት የተለያዩ ችግሮችን ማህበራዊም እንዲሁም ስነ ልቦናዊና አካላዊ ሆኑ ችግሮችን ሊያስከትል እንደሚችል ነው እንግዲህ የዘርፉ ባለሙያዎች የሚገልጹት። ባለም አቀፍ ደረጃ እንግዲህ ከዚህ ከመስማት ጋር ተያይዞ ላሉ የጤና ችግሮች ያለው ተጋላጭነት ምን ይመስላል ስንል ወደ 1.5 ቢሊዮን ያለማችን ህዝብ ከመስማት ጋር የተያዙ የጤና ችግሮች እንዳሉበት ነው እንግዲህ ይህ አሃዝ የሚያሳየው። ይህ አሃዝ ማለት እንግዲህ ከዓለማችን ህዝብ ከ15-20% ያክሉን ድርሻ የሚዝነዋል። አለም ደግሞ بنመለከተው አፍሪካ ወደ 1.4 ቢሊዮን ህዝብ እንዳላት ይታወቃልና ከዚህ በ1% ብቻ ዝቅ ያለ በ1 ነጥብ ብቻ ከፍ የሚል የህዝብ ቁጥር ወይም የአፍሪካን ህዝብ ያክል ህዝብ ከጆሮ መስማት ጋር ተያያዥ ለሆኑ ችግሮች ተጋላጭ ነው ማለት ነው። እንግዲህ ይህንን ሁኔታ سنመለከተው በተለያየ ምክንያቶች ሊከሰት እንደሚችል ነው የዘርፉ ባለሙያዎች የሚገልጹት። በዋናነት ከእድሜ ጋር ተያይዞ የሚከሰት የመስማት መጠን መቀነስ ወይም ደግሞ መስማት ወደ አለመቻል የሚደርሱ ሰዎች አሉ። በአደጋዎች ምክንያት እንዲሁም በህመሞች ምክንያትም ተጋላጭ የሚሆኑ ሰዎች እንዳሉና አንዳንድ ጊዜ ደግሞ አንዳንድ መድኃኒቶች ለዚህ አይነት ችግሮች ሊያጋልጡ የሚችሉባቸው አግባቦች እንዳሉ ጥናቶችም የሚያመላክቱ በተሁኔታ እንዳለ እንመለከታለን። ከዚያ ባለፈ ደግሞ አሁን ዓለማችን ላይ በስፋት ቴክኖሎጂዎች እየተሰራጩ ከመሆኑ ጋር ተያይዞ አሁን ገመድ አልባ እንዲሁም ደግሞ ባለ ገመድ የሆኑ የጆሮ ማዳመጫዎችን በብዛት ህብረተሰቡ ይጠቀማል። እነዚህ የጆሮ ማዳመጫዎች ሰዎች ወደ ጆሮአቸው ውስጥ አንዳንድ ድምጾችን ለመስማት በሚከቱበት ወቅት ድምጽ ከፍተኛ የሆኑ ድምጾችን ጆሮአችን ሊያስተናግድ ወይም ጆሮአቸው ሊያስተናግድ የሚችልበት እድል ያለ በመሆኑ ይህ ተጋላጭነታቸውን ሊጨምር እንደሚችል ነው እንግዲህ መረጃዎች የሚያሳዩት። በተለያየ ምክንያት የሚከሰተውን የመስማት ለመስማት ችግር ተጋላጭ የሚያደርጉ ሁኔታዎችን እንዲሁም ስለ ጆሮ ጤናን በተመለከተ አጠቃላይ የግንዛቤ ማስጨበጫ ስራዎች በስፋት እንደሚያስፈልጉ ነው እንግዲህ መረጃዎች የሚያሳዩት። በዘርፉ ያሉ ባለሙያዎችን የማብቃት የህክምና ተደራሽነቱን የማስፋት እንዲሁም ደግሞ የልየታ ስራዎችን በጊዜ ለመስራት የሚያስችሉና አስፈላጊውን ህክምና ግብአት አሟልቶ ህክምናዎችን ለመስጠት ባለም አቀፍ ደረጃ ዘንድሮ በተከበረው እንግዲህ የዓለም አቀፍ የጆሮ ጤና ቀን ወይም የመስማት ጤና ቀንን በተመለከተ እንግዲህ የተላለፉ መልእክቶች በዚህ ዙሪያ ላይ ያጠነጠኑ ናቸው። በሀገር አቀፍም ደረጃ እንዲሁ በስፋት ሊሰራበት እንደሚገባ ተመላክቷል። አብዛኞቹ ችግሮች ዝቅተኛ ኢኮኖሚ ገቢ ባላቸው ሀገራት ላይ በስፋት የሚስተዋሉ ስለመሆናቸውም ተነስተዋል። ቀሪዎቹን ጉዳዮች እንግዲህ እንግዳችን ያብራሩናል። ብሩክ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። እዚህ ጉዳይ ላይ እንቆያለን። ክብራን ተመልካቾቻችን እንግዳለን። ከእንግዳችን ጋር ቆይታ ነው የምናደርገው። እንግዳችን ደግሞ በቅዱስ ጳውሎስ ሚሊየም ህክምና ኮሌጅ ካንገት በላይ ህክምና ስፔሻሊስት ዶክተር አለነ መሻ ናቸው። ዶክተር ጤና ይስጥልን። አብረን ይስጥልን። እንግዲህ እዚህ ስቱዲዮ ስለመጡ ከልብ ነው የምናመሰግነው። ቀደም ሲል እንግዲህ በዜናው በጥቂቱ ለማንሳት ሞክራ አድርገን ነበርና በቅድሚያ እስኪ በተለይ ዳሳ ጥናቱ ምን ውጤት አስገኘ ከሚለው ብንጀምር። አመሰግናለሁ። የአገር አቀፍ የመስማትና የጆሮ ጤና የዳሰሳ ጥናት ነው የሚባለው በሁሉም ክልሎችና ከተማ አስተዳደሮች ከትግራይ ክልል ውጪ ያሉትን በሴኩሪቲው ምክንያት ያጠና እነዚህን ያጠቃለለ ነው።
እና ከዚህ ያገኘነው የጥናት ግብአት ተቀላላ በዘርፉ ያለውን ችግር በጉልህ የሚያሳይ ነው። በዚህም አጠቃላይ ካረግናቸው ጥናቶች ከ9600 በላይ ተሳታፊዎች የተሳተፉበት ነው። በእነዚህ ውስጥ ከአምስት አመት በላይ እድሜ ክልል ያላቸው የጥናት ተሳታፊዎች ላይ የመስማት ችግር 19.2% ሆኖ ነው ያገኘነው። ከአምስት አመት በታች ላሉት ደግሞ 7.3%፣ የሁሉንም እድሜ ክልሎች አንድ ላይ ስናቀናጀው 15.8% ነው። ከዚህ ውስጥ እንግዲህ በማንኛውም ይሄ በማንኛውም የመስማት ደረጃ ልኬት ያለ የመስማት ችግር ነው። ከዚህ ውስጥ ዲሴብሊንግ ሂሪንግ ኢምፔርመንት የምንለው አለ። ይሄኛው ማለት ነው የዕለት ተዕለት የተግባቦትና የመስማት እንቅስቃሴን የሚያውቅ አይነት ከፍ ያለ ችግር ማለት ነው። በዛ ልኬት ስናየው 12.8 ነው። ይሄ እንግዲህ የWHO ለኛ አካባቢ ከሳሃራ በታች ላሉ ሀገሮች ብሎ ከገመተው በጣም የላቀ ነው እና ያለው ችግር በጣም ሰፊ እንደሆነ ነው ያገኘነው። እንደው ምክንያቶቹ ምንድናቸው ተብሎ ይተከሳል። አሁን እንደምናውቀው እንግዲህ ከቴክኖሎጂ ጋርም ተያይዞ ብዙዎች ለምሳሌ ከሄድፎንም ጋር ተያይዞ ይነሳል። እንደው ዋንኛ ችግሮች ምንድናቸው ተብሏል? በጥናቱ ያሳዩት የመስማት ችግር ምክንያቶች በአብዛኛው ብዙ ናቸው። ከነዚህ ውስጥ መከላከል የምንችላቸው የመስማት ችግር ምክንያቶች አሉ። ለምሳሌ ህፃናት በልጅነታቸው ጆሮ ኢንፌክሽን ያጋጥማቸዋል። ብዙ ህፃናት እነዛ በጊዜ ከታከሙ ቀጥሎ የሚመጣውን የጤና ችግር ማስቀረት ይቻላል። በአብዛኛው እዚህም ጥናት ላይ እንዳሳየን 5% የሚሆነው 5% እንግዲህ በእኛ ህዝብ ብዛት ስናስጠጋው ወደ 5 ሚሊዮን ህዝብ ሊሆን ይችላል ግምቱ። ይሄ ታምቡር ቀዳዳ ታምቡር አለው በኢንፌክሽን ምክንያት የመጣ እዚህ ይሄ አንዱ ምክንያት ነው። ሌሎቹ ከቤተሰብ በዘር የሚመጡ የመስማት ችግሮች ይኖራሉ። ቀደም ብሎ እንደተጠቀሰው በመድኃኒቶች የጎንዮሽ ጉዳት መጠን፣ በሌሎች ጉዳት በሚያመጡ ነገሮች ሊመጣ ይችላል። ከእድሜ ጋር ተያይዞ ሊመጣ ይችላል። ብዙ ናቸው። ግን መከላከል ከምንችላቸው ላይ ብናተኩር 5% የሚሆኑት በጣም ለሌላው አስደንጋጭ ቁጥር ነው የሚሆነው ማለት ነው። እነዚህ መከላከል ስለምንችል ምናልባት እስቲ በተለይ በጥናቱም ላይ ምናልባት ተካቶ ከሆነ በሀገር አቀፍ ደረጃ የድምጽ ብክለትን የሚከለክሉ ፖሊሲዎች አሉና የእነዚህ ተግባራዊነት ላይ በጥናታችሁ ምናልባት ያገኛችሁት ነገር ካለ? የድምጽ ተጋላጭነትን በቀጥታ የሚያጠና አይደለም፣ ጠቅላላ የመስማት ችግርን ነው የሚያጠናው። ግን የድምጽ ተጋላጭነት አዋጅ እንዳለ እናውቃለን። እዚህ ጋር ያለው ክፍተት ግን አዋጁን የሚያስተገብረው የአካባቢ ጥበቃ ባለስልጣን ነው። ይሄኛው የጤና ከጤና አንጻር ያለውን ደግሞ የጤና ጥበቃ ሚኒስቴር መያዝ አለበት። ስለዚህ እዚህ ላይ የቅንጅት ክፍተት ስለሚኖር ወደፊት ያለውን አዋጅ ለመተግበር በሁለቱ ባለስልጣን መስሪያ ቤቶች መካከል በቅንጅት ለተደራሽነቱ ማሳለጥ መሰራት እንዳለበት እናሳስባለን። እንደው በመጨረሻ ማጠር አድርገን በተለይ ከህክምናው ጋር ተያይዞ የጆሮ ህክምና ተደራሽነት ምን ይመስላል የሚለውን አጠር አድርገን እናንሳና እንሰናበት። የጆሮ ህክምና ተደራሽነት በጣም አለ የማይባልበት ደረጃ ላይ ነው ያለው። አሁን እንደምንለው አሁን የኤኒቲ ስፔሻሊስቶች በዚህ ዘርፍ ያሉ ከፍተኛ ስፔሻሊስቶች ቁጥር ከ80 የማያልፍ ነው። ይሄ ባለው ህዝብ ቁጥር 1.1 ሚሊዮን ህዝብ የሚሆን ነው። ከዛም ወረድ ባለ የጆሮ መስማት ልኬት ባለሙያዎች፣ ስፒች ቴራፒ የሚባል ባለሙያዎች፣ እነዚህ ባለሙያዎችም ያስፈልጋሉ። ይህን ካለን ህዝብ ብዛት አንጻር ስናየው አለ የሚባል አይደለም። ስለዚህ ያለውም የጥናታችን የዳሰሳ ውጤት የነዚህን ክፍተት የሚያሳይ ነው እና ሁሉም ባለድርሻ አካላት በየዘርፋቸው ይህንን ለማሳለጥ የድርሻቸው መወጣት እንዳለበት በዚሁ አጋጣሚ ማሳሰብ ፈልጋለሁ። በጣም እናመሰግናለን። በቅዱስ ጳውሎስ ሚሊኒየም ህክምና ኮሌጅ ከአንገት በላይ ህክምና ስፔሻሊስት ዶክተር አለነ መሻ እዚህ ተገኝተው ለሰጡ ሙያ ማብራሪያ ከልብ እናመሰግናለን። አመሰግናለሁ። ክቡራን ተመልካቾች፣ አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናስታውሳቸው። በተለያዩ የአገሪቱ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ምክክር እንዲመጡ የማያቋርጥ ጥሪ እያደረገ መሆኑን የሀገራዊ ምክክር ኮሚሽን ገለጸ። በምስራቅ ጉጂና ምስራቅ ቦረና ዞን የተለያዩ አካባቢዎች ይንቀሳቀሱ የነበሩ የሸኔ የሽብር ቡድን አባላት ለመንግስት እጃቸውን ሰጡ።
የአፍሮ ጽዮን ኮንስትራክሽን ንብረት እንዲጠብቁ የተመደቡ አራት የፌደራል ፖሊስ አባላት በስራ ተግባር የሚፈጸም የመውሰድና የመሰወር ከባድ የሙስና ወንጀል ተከሰሱ። ኢትዮጵያን ከውጭ ጥገኝነት ለማላቀቅ በኳታርና በሌላው ዓለም የሚኖረው ዳያስፖራ ብርቱ የልማት ሳትፎ ማድረግ ወቅቱ የሚጠይቀው አርበኝነት ነው ሲሉ የውጭ ጉዳይ ሚኒስትር ዴታ ብርቱካን አያኖ ተናገሩ። የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ በጋዛ የተኩስ አቁም እንዲደረግ ጥሪ አቀረቡ። ኢትዮጵያን ከውጭ ጥገኝነት ለማላቀቅ በኳታርና በሌላው ዓለም የሚኖረው ዳያስፖራ ብርቱ የልማት ሳትፎ ማድረግ ወቅቱ የሚጠይቀው አርበኝነት ነው ሲሉ የውጭ ጉዳይ ሚኒስትር ዴታ ብርቱካን አያኖ ገለጹ። ኳታር የሚኖሩ ኢትዮጵያውያንም በአገራዊ ፕሮጀክቶችና ወቅታዊ ጥሪዎች ላይ ድጋፍ እያደረጉ መሆኑን ባለሙሉ ስልጣንና ልዩ መልእክተኛ አምባሳደር ፈይሰል አልዬ ተናግረዋል። የኢትዮጵያ ቀን በኳታር ዶሃ በተለያዩ ዝግጅቶች ተከብሯል። ይመር አደም ከዶሃ ዝርዝር አድርሶናል። የኢትዮጵያን ዜጎች መዳረሻ ከሆኑት የመካከለኛው ምስራቅ ሀገራት መካከል ኳታር አንዷ ናት። እናም በሀገሪቱ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኮሚኒቲ አባላት ስድስተኛው የኢትዮጵያ ቀንን በዱሃ በተለያዩ ዝግጅቶች አክብረዋል። ኢትዮጵያ በባህል በቋንቋና በሌሎችም ብዝሃነት ያለባት እንደመሆኗ መጠን ህብረ ብሔራዊ ኢትዮጵያ በኳታር በሚል መሪ ሀሳብ ነው የኢትዮጵያ ቀን በዱሃ የተከበረው። በኳታር የሚኖሩ ኢትዮጵያውያን በአንድ ቦታ ላይ ተሰባስበው የሚያከብሩት እንዲህ አይነቱ የኢትዮጵያ ቀን በዓል እርስ በርስ ወንድማማችነትን በማጠናከር የሀገራቸውን ገጽታ የሚያንጸባርቁበት መሆኑን በኳታር የኢትዮጵያ ኮሚኒቲ ሊቀመንበር አሚኑ ኑሩ ገልጸዋል። የኮሚኒቲ ማህበራችን ኢትዮጵያውያንን በማህበሩ ስር በማሰባሰብ መብታቸውና ጥቅማቸውን ስለሚከበርበት ሁኔታ እንዲወያዩ፣ እርስ በርስ እንዲደጋገፉ፣ ለሀገራቸው ሁኔታ ወቅታዊ መረጃ እንዲያገኙ፣ ማንነታቸውን የሚገልጹ ማህበራዊና ባህላዊ እሴቶቻቸውን በማክበርና ለሌሎች እንዲያስተዋውቁ በማድረግ እንዲሁም በሀገራቸው በሚከናወኑ የልማት እንቅስቃሴዎች የአቅማቸው ተሳታፊ እንዲሆኑ ማድረግ ተቀዳሚ ዓላማው ነው። በኳታር ዶሃ የኢትዮጵያ ቀን በዓሉ የኢትዮጵያውያንን አንድነትና አብሮነት ይበልጥ ማጠናከር እንደተጠበቀ ሆኖ የሀገራቸውን ታሪክና ባህል ለሌሎች ለማስተዋወቅ ከፍተኛ ሚና ያለው ነው ተብሏል። በኳታር የመንና ኢራን የኢትዮጵያ ባለሙሉ ስልጣንና ልዩ መልእክተኛ አምባሳደር ፈይሰል አልይ በዜጋ ተኮር ዲፕሎማሲው የዲያስፖራውን ተሳትፎ ለማሳደግ በትኩረት እየተሰራ እንደሆነ ተናግረዋል። በቀጠር የኢትዮጵያ ኮሚኒቲ ማህበር በቀጠር የሚኖሩ ዜጎች ማንነታቸውን፣ ባህላቸውን፣ እሴቶቻቸውን እንዲያስተዋውቁ እንዲሁም በሀገራቸው የልማት እንቅስቃሴ ላይ በንቃት እንዲሳተፉ በማድረጉ ለሀገሩ ያለውን ክብርና ባለውለታይነት አሳይቷል። ለተለያዩ ማህበራዊ ችግሮች የተጋለጡና ለመብት ጥሰት የደረሰባቸው ዜጎችን ጉዳይ በመከታተል የድጋፍና ችግሮቻቸውን የመፍታት ተግባራትን በማከናወን ላይ ከመገኘቱ በላይ መንግስት ለዜጋ ተኮር ዲፕሎማሲ የሰጠውን ትኩረት በማገዝ ረገድ ኮሚኒቲ ማህበሩ የሚያስመሰግን ተግባር ፈጽሟል። በኳታር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባህልና ታሪካቸውን ከማስተዋወቅ ባሻገር ለሀገራዊ የልማት ፕሮጀክቶችና ወቅታዊ ጥሪዎች ድጋፍ እያደረጉ ነው ብለዋል። ለሀገራዊ የልማት ፕሮጀክቶችና ወቅታዊ ጥሪዎችም ከፍተኛ ድጋፍ አድርገዋል እያደረጉ ይገኛሉ። በህዳሴ ግድብ ለገበታ ለሀገር
ለተፈናቃይ ወገኖች መልሶ ማቋቋም እና ለሌሎች ሀገራዊ ጥሪዎች ፈጣን ምላሽ በመስጠት ማመስገን እፈልጋለሁ። የኢትዮጵያ መንግስት በሀገር ደረጃ የዲያስፖራውን ሁለንተናዊ ተሳትፎ ለማረጋገጥ ፖሊሲ ቀርጾ ተግባራዊ እያደረገ መሆኑን ደግሞ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ ገልጸዋል። መንግስት በሀገር ደረጃ የዲያስፖራ ተሳትፎ ለማረጋገጥ የዲያስፖራ ፖሊሲ ቀርጾ ተግባራዊ አድርጓል። ከዚሁ ጋር በተያያዘ ኢትዮጵያውያን በሚኖሩባቸው ሀገራት መብታቸው እንዲከበር ዲያስፖራው በንግድና ኢንቨስትመንት እንዲሁም በቱሪዝም ስራ ላይ ተሳትፎ እንዲያደርግ እና በአገር ገጽታ ግንባታ የበኩሉን ሚና እንዲጫወት ለማስቻል ሁሉን አቀፍ የዲያስፖራ ልማት ተሳትፎ ድጋፍ አገልግሎት እየሰጠ ይገኛል። በጀግኖች አባቶች ታፍራና ተከብራ የኖረች ሀገርን አሁን ላይ ከውጭ ጥገኝነት ሙሉ ለሙሉ ለማላቀቅ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በልማት ብርቱ ተሳትፎ ማድረግ ወቅቱ የሚጠይቀው አርበኝነት ነው ሲሉም ተናግረዋል። ቀደምት አባቶች በአንድነት ለሀገራቸው ነጻነት በሰሩት አኩሪ ታሪክ ላይ ተመስርተን በፍጹም ወንድማማችነትና ትብብር የጋራ ጠላታችን በሆነው ድህነት ላይ በመዝመት ጠንክረን በመስራት ሀገራችን ልማትና ብልጽግናውን ለማድረግ በሚደረገው ዘርፈ ብዙ ልማት ስራ ላይ መረባረብ ይኖርብናል። በኳታር ከ30 ሺህ በላይ ኢትዮጵያውያን እንደሚኖሩም መረጃዎች ይጠቁማሉ። ለኢቲቪ ይመራደም ኳታር ዶሃ። የኢትዮጵያ ቀንን በኳታር ዶሃ ያከበሩ ኢትዮጵያውያንም የሀገራቸውን ገጽታና የእርስ በርስ ባህል ለማስተዋወቅ መልካም አጋጣሚ የፈጠረላቸው መሆኑን ተናግረዋል። አስተያየታቸውን ይመራደም አሰባስቧል። በጣም ደስ ብሎናል። አብዛኞቻችን የምንገናኝ አይደለንም፣ የተለያየ አካባቢ ነው የምንኖረው። በእንደዚህ አይነት በዓል ነው የምንገናኘው። እንደ አጋጣሚ ሆኖ ደግሞ ኮንትራት ቤት ነው የምሰራው። ይህን እድል አግኝቼ በመውጣቴ ከኢትዮጵያውያኖች ጋር በዚህ ሁኔታ በመገናኘቴ እጅግ በጣም ደስ ብሎኛል። እንደምታየው ደግሞ ከጉራጌ ልማት ማህበር ነው የመጣሁት። ጉራጌን ወክዬ ነው እዚህ የተገኘሁት። ማህበራችንም የመጀመሪያው ነው እዚህ ላይ ሲሳተፍ። ብዙ ጊዜ ኢትዮጵያኖች በውጭው ዓለም ላይ የተለያዩ አክቲቪቲዎች አላቸው። በኳሱም በስራውም በቢዝነሱም ውስጥ አለን እና በጣም ጥሩ ነው ይሄ እርስ በርስ ምንድነው ለልክ ኢትዮጵያዊነትን ከፍ አድርጎ የማሳየት ነገር አንድነቱን ብሔር ብሔረሰቦቹን። አሁን እንደምታየው እዚህ ጋር ያሉት ብዙ የብሔር ብሔረሰቦች አለባበሶች አሉ። ያ ነገር የሚታዩት ነገሮች በጣም ጠቃሚ ናቸው እያስባለሁ። ዛሬ የስድስት ዓመቱ የኢትዮጵያ ቀን ነው እና ይሄ በሁሉም የኢትዮጵያ ልጆች እዚህ ጋር ጋዘር የሚጫወቱበት ዘና የሚበሉበት ቀን ነው። እና ደግሞ እኔ ከአባቴ ሱዳኒ ስለሆንኩኝ እናቴም ኢትዮጵያ ስለሆንኩኝ ሚክስ ስለሆንኩኝ ይሄ የፋን ታይም በጣም ደስ የሚል ቀን ነው። እንጆይ የምንማረግ ነው። አመሰግናለሁ። ኢትዮጵያኖች በአሁኑ ሰዓት በተለያየ ሀገር ያው ተበታትነን ያለኑ፣ እንደ ቃጣር ደግሞ የተለያየ ማህበረሰብ የሚሰበሰብበት ባህሉን የሚያስተዋውቅበት ይበልጥ ደግሞ ፍቅራችንን ለህዝቦች ለሌላ ሀገር ህዝቦች የምናሳይበት ቀን ስለሆነ በጣም ደስ ይለኛል። ደስ ብሎኛል። መጀመሪያ ደረጃ እኛ ኢትዮጵያን አላህ ይጠብቃት፣ ኢትዮጵያን አላህ ከፍ ያድርግልን። ሁላችንም ኢትዮጵያ ሀገራችን ለማድመቅ አንድነታችን አክብረን ተዋደን በብሔር እንደምንለያዩላ ብሔራችን ድምቀታችን ነው። እኛ ብሔራችን ድምቀታችን ነው። የተለያየ ልብስ ለብሰን ስንገናኝ እዚህ ኢትዮጵያ ናት የሰበሰበችን። ስለዚህ ለኢትዮጵያ ሁሌም ሰላም እንመኛለን። እርስ በርሳችን እንድንተዋወቅ እርስ በርስ መቻቻልን መፋቀርን ያስተምረናል። በጣም ነው ደስ በተለይ በስደት ዓለም ሆነክ የራስን ወገን ስታገኝ ልዩ የሆነ ደስታ ነው ያለው። ጥሩ ስሜት ነው የተሰማኝ። ምን ብዬ እንደምገልጽልህ አላውቅም። እጅግ በጣም ደስ የሚል ስሜት ነው ያለው። ይበል የሚያሰኝ ነው። ትልቅ ኦፖርቹኒቲ ነው። እኛ ኳሱ ብቻ አይደለም አላማው ሰው እንድገናኝና በጣም የተናፈቀ ስፔሻሊ ከኮቪድ በኋላ አይ ቲንክ ይሄ ለመጀመሪያ ጊዜ አሁን ስንመለስ ነው ማለት ነው። በጣም ደስ የሚል ስሜት ነው የምሰማቸው። እንደምታየው የተለያዩ የራሱን ወክሎ የሚመጣው እዚህ የሚመጣው ኢትዮጵያዊ በሙሉ በአንድ ስሜት ነው የሚመጣውና በጣም ደስ ይላል። በክብሯ ልክ ከፍ ያለችውን ኢትዮጵያን የምትመጥን አዲስ አበባ መመልከት ችለናል ሲሉ የድሬዳዋ ከተማ ከንቲባ ከድር ጁሃር ተናገሩ። በከንቲባው የተመራው የድሬዳዋ ከተማ ልኡካን ቡድን በአዲስ አበባ የተገነቡትን ታላላቅ ፕሮጀክቶች ተመልክተዋል። ጥላሁን ካሳ ተጨማሪ አለው።
አዲስ አበባ ተላላክ ፕሮጀክቶችን በጥሩ ግዚያት ኦን ስታደርግ በርካቶች ተደምመውባታል ተመክሮንም እየቀመሩ እንደሚገኙ ተደጋግሞ ይነሳል። ወዲ ደግሞ ከወደ ምስራቁ ከአዲስ አበባ ጋር በርካታ ቆም ነገሮች የሚያመሳስሏት ድሬዳዋ አዲስ አበባን አብረን ደግ ስትል ልምድ ለመቅሰም ተገኝታለች። የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር አዲስ አበባና ድሬዳዋ ብዙ የሚያመሳስሏቸው ነገሮች እንዳሉ ተቆመዋል። በከተማዋ ከለውጡ በፊትና ከለውጡ በኋላ የተሰሩ ስራዎችንም አንስተዋል። በአጭር ጊዜ ፕሮጀክቶቹ የሚያልቁባቸው ሁኔታዎች ያሉትና አዲስ አበባ አሁን ካለችበት አኳያ የኢትዮጵያ ዋና ከተማ ብቻ ሳይሆን የዲፕሎማት መቀመጫ ናት። ከዛ ውጪም ደግሞ የኤዩ ወይም አፍሪካ ህብረት ዋና ከተማ ነች እና መቀመጫም ስለሆነ በዛ ልክ በሚመጥናት ልክ እየተሰራ ያለበት ሁኔታ ነው ያየ ነው። አቶ ከድር ጉብኝታቸውን ተከትሎ የከተማ አስተዳደሩ አመራር ዝቅ ብሎ ነዋሪውን ማገልገሉንም እንዲሁ ገልጸዋል። በተለይ ከዚህ ከአቅመ ደካማ ኑሯቸው ትንሽ ዝቅ ያለ በልቶ መማር እንዲችሉ የማሰብ እንዲችሉ ዛሬ ያየናቸው ጎን ለጎን እየተሰራ ያለው አዲስ አበባ ላይ በጣም ክብርት ከንቲባ አዳነች አቤቤን ሳላመሰግን አላልፍም። ዝግና ሰው ተኮር ነው። የሰው ልጅ ላይ ነው የሚሰራው። የሰው ልጅ ህይወትን ለመቀየር እውነትም በተግባር ብልጽግና የያዛቸውን ግብ ስትራቴጂ ከግብ የሚያደርሱ ስራዎች፣ ሰፋፊ ስራዎች ተሰርተው አይተናል። ሰው ተኮር ሆነው አሁን ላይ ደግሞ ኑሮ ውድነት በስፋት ያሉበት ሁኔታዎች አሉና ያንን ለመቅረፍ በጣም ትልቅ ቁርጠኝነት ተወስዶ ባለው በክብርት ከንቲባም በቅርበትም ፕራይም ሚኒስተር ዶክተር አብይ አህመድ እየተከታተሉ ይህንን ስራዎች እየተሰሩ መሆኑን ጎብኝተናል። ለከተሞች በጣም አስቸጋሪ የሚባሉት አንዱና ዋነኛው ያው ድህነቱና የስራ አጥነቱ እንዲሁም ደግሞ የኑሮ ውድነቱ በጣም ከፍተኛ ነው። ይህንን ሊቀርፍ በሚችል መልኩ ታስበው የተሰሩ ስራዎች ናቸው። አዲስ አበባ በእርግጥም ልምድ ትሆነናለች የሚለው የድሬዳዋ ከተማ ልዑክ በከንቲባዋ የተመራና የተለያዩ የከተማዋ ስራ ኃላፊዎችን ያካትት ነው። የስራ ኃላፊዎቹ አዲስ አበባ የአፍሪካ መቀመጫ ነች፣ ዓለም አቀፍ ከተማም ናት፣ በእርግጥ ስሟና ኃላፊነቷን በሚመጥን ልክ ትገኝ ዘንድ ተሰርቶባታል የሚለውንም አንስተዋል። ከምንገምተው እና ካሰብነው በላይ የሆኑ ፕሮጀክቶችን ለማየት ይችለናል። እንደ ሀገርም ደግሞ ኢትዮጵያ የጀመረችውን ሁለንተናዊ ብልጽግና የማረጋገጥን እንትን ተስፋ የሚሰጡ ናቸው። በተለይ ከለውጥ ወዲህ አዲስ አበባ ላይ እየታዩ ያሉ ትልልቅ ለውጦች በጣም የሚያስደምም ናቸው። ልክ እንደ ስሙን የሚመጥን ስራዎች ያስፈልጋሉ። ስለዚህ ከጽዳትም ከውበትም ከመሰረተ ልማትም አኳያ እየተደረጉ ያሉ ነገሮች በጣም ጥሩ ነገሮች ናቸው። ያቺ የማውቃት አዲስ አበባና የዛሬው አዲስ አበባ ግን የተለያዩ ናቸው። ምክንያቱም በጣም ሰፋፊ የሆኑ የመሰረተ ልማት ስራዎች እየተሰሩ ናቸው ያሉት። በተለይ መላው ኢትዮጵያን በአንዱን ያስመዘገቡትን ድል ሳይሸራረፍ የሚናገረውን የአድዋ ድል መታሰቢያን እውን ያደረገችበት መንገድ ከተማዋን ከሚያወድሷት ውስጥ ግንባር ቀደም ነው ብሏል። የስራ ኃላፊዎቹም አድዋ ድል ለዓለም ምሳሌ የሚሆንና ለአፍሪካ ደግሞ ኩራት የሚሆን ስራን በመጨረሻም እያየን ያለነው የድሬዳዋ ከተማን የበለጠ ለማሳደግ የአዲስ አበባ ልምድና ተሞክሮ ይቀመራልን ብለዋል። በተግባርም የመጣንለትን አላማ የሚያሳኩ ጥሩ ስራዎችን ያገኘንበት ነው። ያንን ደግሞ እኛም የጎደሉንን አሟልተን እኛም ያለንን በጋራ ሰርተን ኢትዮጵያ ያሰበችውን እንደ ብልጽግና ፓርቲም የታቀዱ እንቁ እቅዶች ከግብ የሚደርሱበት ስለሆነ ትልቅ ተሞክሮ ነው የወሰድነው። ሁሉም የሚማርኩ ናቸው። በጣም ቀንተናል። በቀጣይ ደግሞ ይህንን ወደ ራሳችን ወስደን ደግሞ አዶፕት አድርገን ለመስራት በጣም በከፍተኛ ተነሳሽነት ውስጥ ነው ያለ ነው። የድሬዳዋ ልዑክ በአዲስ አበባ ቆይታው የለሚ ኩራ ግዙፉን የገበያ ማዕከል፣ የለሚ ኩራ እንጀራ ፋብሪካ፣ አዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል፣ በአቃቂ የሚገኘውን የሴቶች የተሃድሶና የክህሎት ማበልጸጊያ ማዕከልና የጥቁር ህዝቦች ድልን የሚናገረውን የአድዋ ድል መታሰቢያ ከተጎበኙት መካከል ናቸው። ከጠመንጃ ይልቅ በሀሳብ የበላይነት የሚያምን የፖለቲካ አስተሳሰብ ለመገንባት ሀገራዊ ምክክሩን መጠቀም እንደሚገባ የፖለቲካ ፓርቲ ተወካዮች ገለጹ። ከኢቲቪ ጋር ቆይታ ያደረጉት የፓርቲ ተወካዮች የተለየ ሀሳብን የማጣጣል ችግሮችም ሊቀረፉ ይገባል ብለዋል። ንብረት የተሆነ ተጨማሪ አለው። ንግግርን ያስቀደመ የፖለቲካ ባህል አለመገንባቱ ኢትዮጵያ ውስጥ እያጋጠሙ ላሉ ችግሮች ምክንያት ሆኖ ይጠቀሳል። ይህን ሀሳብ በኢዜማ ፓርቲ የህገ ደንብ ትርጉም ኮሚቴ ሆነው እየሰሩ ያሉት ወይዘሮ ሰላማዊት ክብረ እግዚአብሔር ይጋሩታል። የመደማመጥ፣ የመነጋገር፣ የመከባበር የፖለቲካ ባህል በጣም ያንሰናል። ስለዚህ እሱኛው ላይ የአንደኛውን አፕሪሼት አድርገን
ተጨማሪ ጨምረን ማለፍ አንችልም። ያንደኛውን አወርደናን ቋሽን ደሞ የራሳችን ማግዘፍ እንደወጣለን። ስለሆነ እሱኛው ልዩነታችን ያንዳችን የበላይነት ያንዳችን የበታችነት አይነት ስሜቶችን ፈጥሮብናል። እሱኛው ዋጋ ያስከፈለን እንዳለ ይስማኛል። ይህን የፖለቲካ ባህል ለመቀየር ታዲያ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ከገባ ከሁለት አመት በላይ ተቆጥሯል። ከኢቲቪ ጋር ቆይታ ያደረጉት የተፎካካሪ ፖለቲካ ፓርቲ ተወካዮች የኢትዮጵያ የፖለቲካ ባህል ለንግግር ቅድሚያ እንዲሰጥ ከተፈለገ ምክክሩን የተሳካ ማድረግ አስፈላጊ ነው ይላሉ። በአስፈላጊነቱ ላይ ማንም የሚደራደር የለም። የትኛውም ፓርቲ ማገዝ ያለብንን የምንችለውን ሁሉ ማገዝ አለብን ብዬ ነው የምለውና እስካሁን የነበረው ሂደት ቀጣይ ጀምራለሁ የሚለውን እውነታ የሚያረጋግጥልን ስለሆነ በሁሉም ክልሎች ይሄ ኮሚሽን ተቋቁሟል። ስራዎችን ለመግባት የሚያስችልን የቅድመ ዝግጅት ስራዎችን ሲሰራ ቆይቷል። ወደ ትግበራ እንዲገባ ማገዛና መደገፍ አለብን። ከመነጋገር እና ችግሮቻችንን ለመፍታት ከመሞከር ውጪ ምንም ልናመጣው የምንችለው ነገር እንደሌለ በግሌ ይስማኛል። እንደ ፓርቲም ሰላማዊ ውይይትና ንግግር የመጀመሪያው ፒላሩ ነው። ስለሆነም ይሄ ሀገራዊ ምክክር ባያመልጠን እጅግ የተሻለ ነው። ምክክሩን በተያዘለት ጊዜ ለማካሄድና ዜጎችን እየፈተኑ ያሉ ችግሮችንም ለመፍታት በተለያዩ አካባቢዎች የሚስተዋለው የሰላም እጦት መፍትሄ እንደሚያስፈልገው የፓርቲ ተወካዮች ይጠቅሳሉ። ምክክሩን ኢትዮጵያ ህዝብ ነው የሚያደርገው፣ ፖለቲከኞቹና መንግስት አይደለም። ስለዚህ ይሄን ለማድረግ ብዙ እክል የገጠማቸው ክልሎች አሉ። እነዛን ክልሎች እንደልብ ለማነጋገር እንደልብ ለማወያየት ያልተቻለበት ሁኔታ እንዳለ የጋሃድ ነው። ስለዚህ ይሄ በሆነበት ሁኔታ አሁን ይሄ ጉዳይ ጊዜው ገና ነው፣ ጊዜው አይደለም የምንልበት ምንወቃቀስበት ጊዜ አይመስለኝም። ነገር ግን ሁላችንም ሀገራዊ ምክክር ምርጫ የሌለን አማራጭ የሌለን ሁኔታ አድርገን ብንመለከተው በይበልጥ ፖለቲከኞችና መንግስት ጋራ በሀገራዊ ምክክሩ ለማሳካት የታሰበውን በሐሳብ የበላይነት የሚያምን የፖለቲካ ባህል እውን ለማድረግ በሂደቱ የሁሉንም ተሳትፎ ማረጋገጥ እንደሚገባም ይጠቀሳል። በዚህ ሂደት ውስጥ ሁሉም ክልሎች በእኩል ደረጃ ሊሳተፉ ይገባልና ጠመንጃም የታጠቀው መሳሪያም የታጠቀው ኃይል አስቀምጦ በሰላማዊ መንገድ የሚፈልጋቸውን ነገሮች የህዝብን ጥቅም ባስቀደመ መልኩ ደም አፋሳሽ ባልሆነ መልኩ ቁጭ ብሎ ውይይት አድርጎ መፍትሄ ሰጥቶ ለብሔራዊ ምክክር ኮሚሽኑ ምቹ ሁኔታ መፍጠር መቻል አለበትና ይሄ የሀገር ጉዳይ ነው። እኔ የራሴን ጥቅምና መብት ለማስጠበቅ ብዬ ህዝብን የሚጠቅሙ ጉዳዮች ላይ መጫወት የለብኝም። ይሄ ነገር መቆም መብቃት መቻል አለበት። በዚህ ጉዳይ ላይ አልተሳተፍኩም፣ ይሄ ጉዳይ እኔን አልተመለከተኝም። አንደኛው የሀገራችን የመጨቃጨቂያና የመነታረኪያ ጉዳዮቻችን ናቸው። ስለሆነም በተቻለ አቅም የተሻለ የተረጋጋ እንደው ሁኔታው ተፈጥረው ሁሉንም ያማከለ አሁን በጸጥታው ምክንያት በዚህ ጉዳይ ውስጥ ሊወያዩ ያልቻሉ ክልሎች በራሳቸው ነገ ሌላ ጥያቄ ይዘው የሚመጣበት ሁኔታ ሰፊ ነው እና የሚሆነው ይሄ የጸጥታ ጉዳይ የሆነ ፈር ይዞ ለዚህ ጉዳያችን የጸጥታውም ጉዳይ አይታወቅምና ይኸው መልስ የሚሰጥበት አጋጣሚም ስለሚፈጠር ሁሉም በሁሉም ቦታ ላይ ያሉ ችግር ውስጥ ያሉ አካላት ለዚህ ኮንሰርን ኖሯቸው ሀገራዊ ምክክሩ ላይ ለምናደርገው ውይይት ህዝቡ ተሳትፎ ማድረጉ ምንም ጥያቄ የሌለው ጉዳይ ነው። ሀገራዊ ምክክሩን በተሳካ ሁኔታ ማድረግ ከተቻለ የዜጎች ሰብአዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች በዘላቂነት ይፈታሉ ተብሎ ተስፋ ተጥሎበታል። በተለያዩ የሀገሪቱ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ምክክር እንዲመጡ የማያቋርጥ ጥሪ እያደረገ መሆኑን የሀገራዊ ምክክር ኮሚሽን እየገለጸ ይገኛል። በተለያዩ አካባቢዎች የተሳታፊዎች ልየታ እያደረገ የሚገኘው የሀገራዊ ምክክር ኮሚሽኑ በቀጣይ መሰረታዊ የአጀንዳ ልየታ ስራዎችን የሚከውን ይሆናል። ከሆሳን ብርሃኑ ተጨማሪ አለው። ሀገራዊ ምክክሩ የሁሉንም የህብረተሰብ ክፍሎች አካታችነት ብሎም ተጨባጭ አሳታፊነት ማረጋገጥ እንዳለበት ይታመናል። የተሳታፊዎች ልየታ ምዕራፍ ላይ የደረሰው የሀገራዊ ምክክር ኮሚሽን የተለያዩ የማህበረሰብ ክፍሎችን፣ ተቋማትን እንዲሁም ሌሎች ለምክክር ሂደቱ ውጤታማነት ተሳትፏቸው አስፈላጊ የሆኑትን ሁሉ በመሰብሰብ እየመከረ ተወካዮቻቸውንም በስምምነት እንዲመርጡ ያደርጋል። በዚህ የሀገራዊ ምክክር ሂደት ውስጥ ታዲያ የግል ከፍተኛ የትምህርት ተቋማት ለምክክሩ ውጤታማነት ከሚያስተዳድሩት የሰው ሀብትና ከሚያስተምሩት ከፍተኛ የሆነ የወጣት ቁጥር አንጻር ሚናቸው የጎላ እንደሚሆን ይታመናል። ለዚህ የሀገራዊ ምክክር ኮሚሽን መሳካት
لذيك لإثيوبيا هاجر أندنت لحزب وشوا سلام فكر لديمقراطية إسرائيل جنباتا تقاموش متبقى باتشون يوات ألو بيه جنباتلو كده مسلم بإثيوبيا وس كسكاسة وش سدرجوينا برو بتمرت بيت بكوليج وش بينفريستو وش نبره يعني كسكاسة بزورة وطعم تطال أهونم دمو بتمرت بيت كتماري وشجار كاستماري وشجار كسراتن يالجار بمننا أجر بتجزي يي أجر توان ياساس سوي على لوشجر إنديت مفتات إندم بيشال أما راج إمجني بطنو يتساتا فيوش ليه تام راف لهاجرايم ككروس كتام مانت وساني راف مهنوني من نجاروت يتوبيا هاجرايم ككر كوميشن يكوميونيكيشن زرفا باليهونوت امباسادر محمود درير كتساتا فيوش ليه تابوهالا ياجندا ليه تام راف يميكتل سيهون بزيهدتم هاجراي ديوم باغرا منغس قدوش سفيل يونتوش ومين زوار قباتشو مسرتهي قدوش لاي ليونتوش لامات بابنا هاجراي غارا مقبابات اللامفتر ليلاو وساني داتيونال كأندبته هتسباسبوتو أجنداوش النزيه ناتشو بالنزيه قدوش لاينو هاجراي مككرو يميكاهيرو يميلو يفايد درغال مكنياتهم عندنا قلس مهون سلال لبت بليلاو كل دغمو هلوم سو ماوك سلمي قباو اندهاجر هلوم ليسات تفبتنا أستواز أوليا درقبت سلمي قبانو النزا جن داوج من دناتشو آهن بالنون بوليسيوج دنقاقيوج يهج سرعاتوج لنفتاتشو يمان چلاتشو بهاجر منغست قداي يمين ملكتو قداوج بهزبنا بمنغست مكاكل يتعطون متماماً لفترونا لأسمرو يميشلو قدعوشن يزوونو حزب بحقرائي مككرو لاي يميسات تفباتشو يتسابة السبوة جندا تاريا لمككر كمكربو بفيت لهزب يبايونال بتساتا فيوش ليه تامونا باجندا مرت عمي راف تاريا هلوم بتمشاتشو نيتا يميد درقوا يدلو ميميلوز أمباساد در محمد درير كوميشنو بيتن يوم مكابي تحتكو لمنقسا كسوائلوش يمماكو عرد يقول سالو. أجرأي مككل مككر بباهريو سلاماوي دبابني فلقال. يتعتقو وجنوش ليونة تاچون يميان سبارة كوبات سلاماوي من قدنا دباب لما فطر. يا أجرأي مككر كوميشن زغجوس اللهنا مسارة تاچون تتو وده أجرأي مككر عندي ماتو. يا أجرأي مككر كوميشنو كتم سرة تبت إلت جمرو إنه هو يهنن. ياستقابان ترية الرقنة نقنية لن إثيوبيا كغد تمات فتنا لطوطاي متشلو بممكاكرنا بمدمامت بتشاب مهنو ولوم لوت تيتامانتو هلا في النت يميوستيونال أمراش اندوستريو بتكنولوجي شغقر يزيغو چن كيلوت لما سادق ياكنا وني اللو تقبار يزر فود قتلا يلاك درشاي نروال سيل يهندوستري منيستير قلزا يهننم لما تناكر تكرت ستو يتسرامون منيستيرو تقومال زغباو يهرنك عشو سماونو محمد القادر ياكربوال أمراج اندستريو مرتا مانا تنكا ماسا دقبالفة يه تكنولوجي شغق قرن بمفتر يزيغو چن تتكامينت ياغول بتي قنيا إيميك انجينيرينجنا أغرو اندستريم يتلايو يه قبرنا مساريو چن بمامرت يه اغرست فلاغوتن لما موالات إيه سرامونو نيجلزال لا إيه آينات وده سوا أمي هونو لنسات منو ما كنابر يرمي لو ماشينو چن لغا بيا أولتنال آتنتن ريسارچار جن ديزاين ديولوفمن تادر جن بغا بيا أولي أولينا المالات مساريوش لي ريسارچ جزاين اللي با أوچولوني مفلفيا با بقولو مفلفيا با روز مفلفيا سراوش لي سفيتنا تيا درقنو يه كوچو ماشينريو چالو النسوم أهون بأربع منج إنوفيت بوهنا السابلي تمركزر ماس برودكشن إياما رتن يالانا إندستريو لزيغوش سراكة مفتر بالفة يتكنولوجي شغق قرلاي تكرت بمستد بفابريكاو تكتاري لهون سووش كيلوتن يمابقع سرا ياكنا وننا تليا يو ماشنوشن بوردنو من سارا ياندان دو يسوستاون ينو يسوست ماشنوشن بياندان دو انتن أوبريت ميارغنو مالتنو لا نزي سري فيز بريكروش ناتشو يهنيو سينجل فيز نو سينجل فيزو لا كنترول بورد مالتنو نزي كونتاكتروش ناتشو تيوريوم بيشانا برماكو
ቴክኒካል የሆኑ ነገሮችን እዚህ ከመጣው በኋላ ነው ያወቀው። አምራቹ ኢንዱስትሪው ምርታማነትን ከማጎልበት በተጨማሪ የቴክኖሎጂ ሽግግር ላይ ሰፊ ስራ ማከናወኑ የዘርፉ እድገት ለማሳደግ እገዛ እንደሚያደርግ የኢንዱስትሪ ሚኒስቴር ገልጿል። የቴክኖሎጂ የማልማትና የማሸጋገር ስራዎችንም እየተሰሩ ናቸው። በተለይ አዲሱ ኢንዱስትሪ ፖሊሲ የቴክኖሎጂ ልማትን ያበረታታል። በተለይ በግል የሚካሄዱ የጥናትና ምርምር ስራዎች ይሁንና አምራች ኢንዱስትሪው በሚፈለገው ያህል ውጤታማ እንዲሆን የፋይናንስ የገበያ ትስስርና ሌሎች ውስንነት ሊሻሻሉ እንደሚገባ ይነሳል። ብዙ የሰው ኃይል አለን፣ ብዙ ሶርስ አለን። ስለዚህ እነዚህ ማሽኖች በማስ ፕሮዳክሽን ተደርገው ቢቀጥሉ ውጤታማ እንሆናለን ብዬ አስባለሁ። የኢንዱስትሪ ሚኒስቴር በበኩሉ አምራች ኢንዱስትሪው ለማጠናከር የተለያዩ ተግባራት እየተከናወኑና በዘርፉ ያለውን ችግር ለመፍታት እየተሰራ ነው ብሏል። የፋይናንስ አቅርቦቱ የተሻለ እንዲሆን መግባባት አለ ለአምራች ኢንዱስትሪ ዘርፍ። ነገር ግን በሚፈልገው ደረጃ ቀርቧል ማለት አይቻልም። አሁንም በቀጣይነት አምራች ኢንዱስትሪ ዘርፉ የሚፈልጉትን ፋይናንስ የሚያገኙበት ሁኔታ በቀጣይ በትኩረት የምንሰራ ነው የሚሆነው። ሌላው የውጭ ምንዛሪ አቅርቦት ነው። ዋናው ለግብአት፣ ለማሽነሪ፣ ለስፔር ፓርት ግዢ የሚጠቅማቸው በተለይ ባለፉት ወደ 274.1 ቢሊየን የአሜሪካ ዶላር ነው የቀረበላቸው። ይሄ ቅድሚያ ተሰጥቶ ነው። ከአጠቃላይ ከሌሎች ሴክተሮች አቅርቦት ጋር ስናይ የተሻለ ነው። ነገር ግን ከአምራች ኢንዱስትሪ ዘርፉ ፍላጎት ጋር ስናይ በጣም ሰፊ ልዩነት ነው ያለው። በሂደትም አምራች ኢንዱስትሪ ዘርፉ ለሀገር ከሚያበረክተው እድገት ጋር ተያይዞ ቅድሚያ የሚያገኝበትን ስራ በቀጣይነት በትኩረት የምንሰራው ነው የሚሆነው ማለት ነው። በኢትዮጵያ የኢንዱስትሪ ዘርፍ በምጣኔ ሀብት እድገቱ ላይ 20% አስተዋጽኦ እያደረገ መሆኑም ተመላክቷል። ተመልካቾች፣ አሁን ደግሞ ከደቂቃዎች በፊት ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። የቡርጂ ሶያማ ከተማ ረጅም ዘመናትን ያስቆጠሩና የቱሪስት መስህብ የሚሆኑ ተፈጥሯዊ ቅርሶች ያሉበት አካባቢ ነው። ነገር ግን አካባቢው እንዳለው የተፈጥሮ ሀብትና እንደተቆረቆረበት እድሜ ያህል ሳይለማ መቆየቱን የዞኑ አስተዳደር ይገልጻል። ሪፖርተራችን አለም ይልፉ በአካባቢው ተገኝታ ከዞኑ ዋና አስተዳዳሪ ጋር ቆይታ አድርጋለች። ከራስ አንደበት እንከታተል። ስሜ ዳኝ ዶ ይባላል። የቡርጂ ዞን ዋና አስተዳዳሪ ነኝ። ቡርጂ ዞን እንግዲህ ከአዲስ አበባ 517 አካባቢ ኪሎ ሜትር ላይ ነው የምትገኘው። ከዚህ ቀደም ልዩ ወረዳ በምን ነበር በደቡብ ብሔር ብሔረሰቦች የምንታወቀው፣ አዲሱ የደቡብ ኢትዮጵያ ክልል ከተዋቀረ በኋላ እንደ አንድ ዞን ከ12ቱ ዞኖች አንድ ዞን ነው የተዋቀረ ነው። ከተማዋ እንግዲህ በ1958 ዓመተ ምህረት አካባቢ ከነ አዋሳና ይርጋለም ጋር የእድሜ አቻ የምትሆን ከተማ ናት። በዛ ጊዜ የተቆረቆረች ከተማ ናት፣ ግን ደግሞ የእድሜዋን ያህል ያለማች አሁን ደግሞ ለመልማት ተስፋ በሰፊው ከፊት ለፊቷ የሚታይ ከተማ ናት። በከተማዋ የ24 ሰዓት አገልግሎት የመብራት የሚሰጥ የመብራት አገልግሎት አለ። በቂ ባይሆንም የውሃ አገልግሎት አለ። አንድ የመጀመሪያ ደረጃ ሆስፒታል አለ። ከዛ ውጪ ለኢንቨስትመንት ምቹ የሆኑ መሬቶች እና የሆቴል አገልግሎት መዋል የሚችሉ ቦታዎችን በቂ ሁኔታ አዘጋጅተናል። አሁን ባለ ሁኔታ ምናልባት ያሉ አገልግሎቶች ያገሱ በበቂ ሁኔታ አገልግሎት የሰጡ ናቸው ማለት ባይቻልም፣ በቀጣይ ግን በደንብ ከሰራንበት በሰፊው ማልማት እና መልማት የሚችል አካባቢ ነው። አንዱ እዚህ አካባቢ ላይ ምናልባት እንደ ችግር የምታየው የመሰረተ ልማት ችግር ነው። መንገድ አክሰስ ጋር ተያይዞ በአግባቡ መልማት ሲገንባው ያለሙ የመንገድ ስራዎችም አሉ። ስለዚህ ይሄ ቢያልቅና ሁሉ ነገር ቢመቻች እንግዲህ ለኢንቨስትመንት ምቹ አካባቢ ነው ብለን የምንወስደው። ሶያማ ላይ ምናልባት ቡርጂ ላይም ብሔረሰቡ እንደ ብሔረሰብ ቡርጂዎች ናቸው የሚኖሩት። የራሳቸው ባህል ትውፊት ያላቸው ናቸው። የኦልቾ ስርዓት የሚባል ባህላዊ አስተዳደር ስርዓት አለ። ልክ እንደ ፓርላመንት ነው። ከሁሉም አካባቢ የተወከሉ ተወካዮች ያሉበት በጋራ ሆኖ ይህን አካባቢ በሽምግልናውም በሌላው የሚያስተዳድሩበት ስርዓት በጣም ምርጥ የሆነ ባህል አለ። ከዛ ውጪ አምቦ መቴ የሚባል ስርዓት አለ። አምቦ መቴ ማለት አጋጣሚ ሆኖ ሁለት ሰዎች ቢጣሉ እስከ ነፍስ ግድያ እንኳ ቢደራረሱ ሽማግሌዎች መሀል ገብቶ ካስታረቁ በኋላ የዚኛውም የዛኛውም ቤተሰብ ተቀላቅሎ እንደ አንድ ቤተሰብ በፍቅር የሚኖሩበት
የሞተውም የተጎዳውን ማካል እርቅ ይቅርታውን ተቀብሎ በጋራ መኖርበት ባህሉን ያለበት አካባቢ ነው። ከዛ ውጪ እንግዲህ ከተፈጥሮው ቅርስና ሌሎች ጋር ታይዞ እንግዲህ ዋሻዎች ከተገደመን የጥንት ዋሻዎች ያሉበት የቤት አሰራሩም የድሮ እንግዲህ ባህላዊ ቤት አሰራር ያለበት ሌሎች ቅርሶችም በአካባቢ ያሉና እየለሙ ያሉበት ሌሎች የቱሪስት ለቱሪስት መስህብም ምቹ የሆኑ አካባቢውን ብንወስዳለን። የሐይቅ ያለበት እዛ ውስጥ ደግሞ የሐይቅ ውስጥ የሚመረቱ የአሳ ዝርያዎች በብዛት ያሉበት አካባቢ ስለሆነ ምናልባት የኛው ፓርት ለኢንቨስትመንትም በጣም ይጠቅምና በተለይ ሰፊ የእርሻ ኢንቨስትመንት ለማድረግ ሰገን በረሃ ላይ ሰፊ የእርሻ ኢንቨስትመንት ማድረግ ይቻላል። በዛም ገብተው እንግዲህ ለማዕከላዊ ገበያ የሚመረቱ እንደነ ሙዝ ሌሎች እንትኖችም የተመረቱ ያሉበት ነው። አርሶ አደሩ የምተዳደርበት ያው በአብዛኛው የሚያመርተው የጤፍ ምርት ነው። ቡርጂ በማኛ ጤፍ በደንብ ትታወቃለች። ከዛ ውጪ ቡራ ቡርጂ ቦለቄ የሚባል ነው። እሱ ኤክስፖርት የሚደረግ ነው። ኤክስፖርት ሲደረግ ለአርሶ አደሩም ገበያ ያስገኛል። ከዛ አልፎ እንግዲህ ማዕከላዊ ገበያ ገብቶ ለሀገርም የውጭ ምንዛሪ እያስገኘ ያለ ሀብት ስለሆነ በዛ ዘርፍም ኢንቨስተሮች ገብቶ መስራት ቢችሉ ውጤታማ ይሆናሉ የሚል ሀሳብ ነው ያለው። ከማዕድናት ጋር ተያይዞም ሰፊ የከበሩ ማዕድናት ያሉበት አካባቢ ነው። በእርግጥ በደንብ አልተሰራበትም። ከዚህ ቀደም በነበረው ስርዓት ሁሉንም አካባቢ በአመጣጠን መልኩ ልማቶች ባለመምጣታቸው ትንሽ ከማዕከላዊ ከተማም ትንሽ ራቅ ያለ አካባቢ ስለሆነ በአግባቡ ልለማ አልቻለም። በዚህ አጋጣሚ እንግዲህ ከሀገር ውጭም በሀገር ውስጥም ያሉ የቡርጂ ማህበረሰቦችም ሌሎች አካላትም መጥተው እዚህ አካባቢ ኢንቨስት እንዲያደርጉ የዞኑ መንግስት ጥሪውን ያቀርባል። በመጨረሻም የውጭ ዜና። የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ በጋዛ የተኩስ አቁም እንዲደረግ ጥሪ አቀረቡ። በግብጽ በጋዛ የተኩስ አቁም ላይ ውይይት እየተደረገ ነው። ሰይፉ ገብረ ጻድቅ ተጨማሪ አለ።